ሰላም እንዴት አላችሁ ተመልካቾቼ? አዲስ ናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ቻናሌን ሰብስክራይብ እያደረጋችሁ ቻናል ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ ቻናል መጣችሁ ላለሁ ስለምትሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ አፋኝ ይዤላችሁ መጥቻለሁ። እንዴት ነው አፋኝ በሜላት ኩሽና የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለአፋኝ መስሪያ የሚያስፈልግ ግብአት ብናይ ስጋ፣ የነጭ ሽንኩርት፣ ጅንጅብል፣ እርጥብ ሚጥሚጣ ወይም ቃሪያ፣ ዘይት፣ ጨው እና ቅቤ ናቸው። ወደ እርሳችን እንግዲህ ስንገባ የምናደርገው ነገር እዚህ ጋር ሁሉንም ልጬ አዘጋጅቻለሁ። ነጭ ሽንኩርቴንም ጅንጅብሌንም። ስለዚህ የማደርገው ነገር ቢኖር ከትፋለሁ። መፍጨት ሳይሆን መክተፍ ማለት ነው። በጣም ድቅቅ አድርጌ ከትፋለሁ ማለት ነው። እንዳያችሁት በጣም ብዙ ነጭ ሽንኩርት ነው ያዘጋጀሁት። ምክንያቱም ዝንጅብሉና ነጭ ሽንኩርቱ ከስጋው መብለጥ አለበት ወይም ደግሞ ከስጋው እኩል መሆን መቻል አለበት። ሌላ ጊዜ እንደምንጠቀመው ለቃራ ብቻ አይደለም የምንጠቀመው አፋኝ ላይ ማለት ነው። አሁን እንግዲህ እዚህ ጋር መጥበሻዬን ለኩሻለሁ። አይታችኋል። ሁሉንም ብቻ ለብቻ ከትፌያቸዋለሁ ማለት ነው። በጣም ወፍራም ሳይሆን በጣም ሳይቀጥን እንደከፈው ማለት ነው። ትንሽ ሳይሆን በዚህ መልኩ እንደዚህ አድርጌ ነው ከትፌዋለሁ። ወይስ አብረን እንጠብሰዋለን ማለት ነው። እንደዚህ ውሃውን ሲተፋልን ማለት ነው። በደንብ በውሃው አብሮ ብስል እንዲል እናደርጋለን፣ በራሱ ውሃ ማለት ነው። ልክ በዚህ ሁኔታ ላይ እንግዲህ እንዳለ ውሃውን ሲመጥ ትንሽ ዘይት እንደዚህ ያደርግና በዘይቱ ደግሞ ለመጥበስ እሞክራለሁ። እዛም ዝንጅብሌንም እጨምራለሁ፣ አብሬ እጠብሳለሁ። እኔ ዝንጅብሌ ትንሽ ቀደም ብሎ እንዲጠበስ ስለምፈልግ ከስጋው ጋር ቀደም ብዬ ጨምረዋለሁ። ከፈለጋችሁ ግን አንድ ላይ ነጭ ሽንኩርት መጨመር ትችላላችሁ። ልክ ዝንጅብሌ ደግሞ ሲጠበስ ነጭ ሽንኩርቴንም እንደዚህ ጨምርና አብሬ እጠብሳለሁ። ታያችኋል። በጣም ብዙ ነጭ ሽንኩርት፣ በጣም ብዙ ዝንጅብል የገባው ነጭ ሽንኩርት በጣም ብዙ መሆን መቻል አለበት። ከስጋው የሚበልጠው እንደነገርኳችሁ ዝንጅብልና ነጭ ሽንኩርቱ ቃሪያው ነው ብያችኋለሁ። እጠብሳለሁ። እንግዲህ እንዲህ ሲጠበስልን በደንብ ቃሪያችንንም በተመሳሳይ ሁኔታ እንጨምራለን ማለት ነው። ወይም እንደኔ ግዴታችሁን ማለት ነው። ብዙ ጊዜ ሚጥሚጣ ነው የሚጨመረው፣ ቃሪያም ግን ይቻላል፣ ቃሪያም ይጨመራል። ከዛ እንግዲህ ጨዋችንን እንጨምራለን።
እንደገና ትንሽ እንከድናለን። አሁን ወደ ማብቂያው ላይ ደርሰናል። ስለዚህ የማደርገው ምንድነው መሰላችሁ? ቅቤ እዚህ ጋር እኔ ዘጋጅቻለሁ። ቅቤ እንጨምራለሁ። ጨውን ቀምሻለሁ። ሁሉ ነገር ዝግጁ ነው። ቅቤ ነበር የቀረኝ። እንደዚህ ቅቤ ጨመርኩ ማለት ነው። ሚጥሚጣው ይጠበሳል፣ ግን እንዲህ ሙትት ብሎ ከሽ ማለቱን እስከሚጠፋ መሆን መቻል የለበትም። እንደ ቃሪያ ያለ ሚጥሚጣ ታውቃላችሁ። አሁን ሰዓት ያጠፋለሁ። ጨረስን ማለት ነው። እንግዲህ አሁን ደግሞ ለገበታ እናቀርበዋለን። እዚህ ጋር እኔ እንጀራ አዘጋጅቻለሁ። አይታለ በጣም የደረቀ አይደለም፣ በጣም ደግሞ መረቅ ያለው አይደለም። እንደዚህ አድርገን እንግዲህ ፍን እናደርገዋለን። ከስሙ ተረዳችሁት። አፋኝ ማለት እንደዚህ ተሸፋፍኖ እንደ ሽፍንፍን እንፋሎቱ ሳይወጣ ማለት ነው የምናቀርበው የምግብ አይነት ነው። እኔ እንደዚህ አድርጌ ለማቅረብ እንግዲህ በዚህ ጋር ደግሞ እንደዚህ ቀድጄ በቢላ እንደዚህ አድርጌዋለሁ ማለት ነው። እንደምትወዱት ተስፋ አለኝ። የዛሬው ምግቤ እንግዲህ አፋኜ ይሄን ይመስል ነበረ። አሁን ደግሞ ቀምሼው ምን ይላል የሚለውን ነገር አብረን እናያለን። በጣም ነው የሚጣፍጠው። ያው የተለመደ ጣዕም ነው ታውቁታላችሁ። የሚጥሚጣው ትንሽ ይፋጃል፣ ግን የምር እንደ ስሙ የሚያፍን ነገር ሁሉ የሚያወጣ ነው የሚመስለው። አፍ ላይ ያለው ስሜት ዝንጅብል በጣም አለው። ነጭ ሽንኩርት ከስጋ የበለጠ የሚሰማችሁ ዝንጅብልና ነጭ ሽንኩርቱ ወይም የሚጥሚጣው ነው ማለት ነው። በጣም እኔ የምወደው ተስማማኝን ነው ታውቃላችሁ። የምወደው ነው ይዤላችሁ የመጣው ወደ እናንተም ትወዱታላችሁ ብዬ አስባለሁ። በነገራችን ላይ በእናንተ ጥያቄ የተሰራ ምግብ ነው። በጣም ብዙ ልጆች ባሌዎች ጨርሰ ጠይቃችሁኛል። በተለይ ሜሌና ካልተሳሳትኩ ስምሽን ማለት ነው። ባዘሽ መሰረት እንግዲህ ይኸው እንዲያርጌ ሰርቼ አቅርቤልሻለሁ ብዬ እላለሁ። በተረፈ በኔ በኩል የቀረ ነገር ቢኖር እንደ ሁሌውም የምለው ስሩ፣ ሞክሩ፣ ብሉ ነው። አዲስ ሆናችሁ ለቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሆኑ። ላለሆኝ የደወል ምልክቱን በመጫን ኦል የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያዬን ካደነቃችሁ ላይክ፣ ሼር ማድረጋችሁን አትርሱ። በሌላ ቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። ባይ ባይ።